ሰላም ተመልካቾቼ ዛሬ ደግሞ ማርብል ኬክ እንሰራለን። ማርብል ኬክ ለመስራት ዱቄት፣ ቅቤ፣ ካካዋ ዱቄቱን፣ እርጎ፣ ቫኒላ፣ እንቁላል፣ ወተት፣ ጨው፣ ስኳር፣ ቤኪንግ ፓውደር፣ ቤኪንግ ሶዳ ያስፈልገኛል። አሁን እንግዲህ ወደ ስራው እንገባለን። መጀመሪያ እቃችንን ቀባብተን እናስተካክላለን። መጋገሪያዬን አዘጋጃለሁ። ዘይት ቀባና ዱቄት እነሰንስበታለሁ እንዳይዝብኝ። ዱቄቱን ነስንሼ አራግፈዋለሁ። መጀመሪያ ቅቤያችንን እንደዚህ አድርገን እናፈርሰዋለን። አሁን ጥሩ ሆኗል። ቅቤው 170 ግራም ነው ያረኩት። እሺ አሁን ስኳር 200 ግራም አዘጋጅቻለሁ እና ትንሽ ስኳር እያረግን እንደፈለጋችሁ እናንተ እንዳይበዛም ቀነስ ማድረግ ይቻላል። እንደሱ እያረግን እናዋህደዋለን። አሁንም አረጋለሁ ትንሽ እያረግን እንቁላላችንን እንሰብራለን። እንቁላላችንን እያረግን እንመታለን። አሁን ቆንጆ ሆኗል። ክሬም ሆኖልናል። ቫኒላችንን 1 የሻይ ማንኪያ ከግማሽ እጨምራለሁ። እናደባልቀዋለን በደንብ። አሁን እርጎ እናረጋለን። 1 ካፕ ተኩል እርጎ ያረኩት። እርጎውን አርገን እንመታዋለን። ዱቄቴን ነፍቼዋለሁ። አሁን ቤኪንግ ፓውደር 2 የሻይ ማንኪያ ከግማሽ
ቤኪንግ ሶዳ ግማሽ የሚሆን የሻይ ማንኪያ እናደርጋለን። ጨውም ግማሽ የሻይ ማንኪያ አዘጋጅቻለሁ። አሁን እነዚህን አንድ ላይ እናደባልቃቸዋለን። ዱቄቱን ከማደባለቃችን በፊት ኦቭኑ እንዲሞቅልን በ350 እናረጋዋለን። አሁን ዱቄታችንን እየጨመርን እንመታዋለን። ወተት ግማሽ ካፕ ነው ያዘጋጀሁት። ያልተናገርኩም መሰል መጀመሪያ 300 ግራም ነው ያረኩት ዱቄት። ወተቱን ማሽን ሲጮህ ነበር ካልሰማችሁኝ፣ ግማሽ ካፕ ነው ያረኩት። እሱን ቀስ እያልን እየደባለቅን እናዋህዳለን። አሁን ሊጣችንን እንቀንስና በካካዋ ለማደባለቅ ትንሽ ወስደን 2 የሾርባ ማንኪያ ካካዋ አረግበታለሁ። እናንተ በቸኮሌትም አቅልጦ መስራት ይቻላል። በፈለግነው መስራት እንችላለን። ይሄው እንደዚህ ድብልቅልቅ እናረጋዋለን። አሁን ይሄው ቸኮሌት ሆኖልናል። አለቅ ነው። እንደዚህ ያረግን እናደባልቀዋለን። እንደዚህ ካረግን በኋላ አሁን ቀስ እያለን እንደዚህ ድብልቅ እናደርገዋለን። ቅድም ቀብቼ ያዘጋጀሁት እቃ ነው። አሁን ሊጣችንን ገለብጣለን። አይ ቆንጆ ሆነ። ኦቭኑ ሞቋል። አሁን እንደዚህ አስተካክለን እንከተዋለን። ከ30 እስከ 40 ደቂቃ ባለው እናየውና እናጠፋዋለን። አሁን ደርሶልናል። በ40 ደቂቃ ነው ያበሰልኩት እና እንገለብጥና እስኪ ቀዘቅዝ እንጠብቀዋለን። እንዲቀዘቅዝ እዚህ እናደርገዋለን።